እግዚአብሔር አባትና መሰግነሃለን ቸር ስለሆንክ ምረተ ለዘላለም ስለሆነ ይሄንን ህይወት ስለሰጠህንና መሰግነሃለን ዛሬም ጸጋ እንዲበዛልን ባገኘነው ድል በተከፈተልን በር በሁሉ ኦፖርቹኒቲ ቀደም እንደዘመርነው በሁሉ መንገድ ሰዎች ሲናገሩ ዲስከስ ያረጉ እንኳን እንመኘው ይሄ ኢየሱስ በመሃል እንዲገባ ነው እግዚአብሔር አባት ይሄ እንዲሆንልን እኔ ጸልያለሁ እሱን እንድናከብር እሱን እንድናልቅ እሱን እንድናሳይ ጸጋ እንዲበዛልን ቀንሳል የሰጠህን ቀንሳል እድልሳል while it is day እግዚአብሔር የዘላለም አባቱ ይሄ ጨለማ ሳይመጣ ይሄንን እውነት እንድንናገር ጸጋ ብዛልን ሁሉ ላንተ ክብር ይሁን በጌታ በኢየሱስ ስም አሜን ቶሎ ብዬ ዮሐንስ 9 ነው ማሳያችሁ ብዙ ግቦታ ተናግሬያለሁ አሁንም በጣም ውስጤ ስላለሱን ሼር አረጋችኋል ዮሐንስ 8 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ከሰባት ጀምሮ አክቹዋሊ እየተናገረ የመጣው በጣም በዋናነት ዋናው ሐሳብ ስለ ብርሃን ምዕራፍ 8 ቁጥር 12 ላይ ሄዳችሁ ስትመለከቱ እኔ ያለም ብርሃን ነኝ ይልና የሚከተለኝ ቢኖር ብርሃን ይሆንለታል በጨለማም አይመላለስም ከምራፍ 7 ሄዳችሁ ስትመለከቱ ይሄንኑ ሐሳብ ይዞ ነው የሚጠው መጨረሻ ላይ ሁሉም ወደ የቤቶቻቸው ሲሄዱ እሱ ደብረ ዘይት ተራራ ላይ ሄዶ አድሮ ጧት ወደ ቴምፕል ሲመጣ ነው የምታዩት እና ተመልሶ ወደ ቤተ መቅደስ ገብቶ ማስተማር ሲጀምር ያቺን ሴት ይዘው መጡ አመንዝራለችና ምን እናርጋት ብለው ሲጠይቁት መሬት ሲጽፍ ከቆየ በኋላ ከናንተ መካከለ አጥያት የሌለበት የመጀመሪያውን ድንጋይ ይወርውር ሲል ሁሉም መሬት እየጣሉ ድንጋዮቻቸውን ሄዱ ከዛ ነው ምራፍ 12 ላይ ከምራፍ 7 የጀመረው ነው የሚቀጥለው ይሄ ምራፍ ይሄኛው ስቶሪ ያው ብዙ ይባላል እዚህ ቦታ መግባት አንነበረበትም ቦታው ይሄ አይደለም ዮሐንስ ኦሪጅናል ማኒስክሪፕት እንትን ውስጥ የለም ብዙ ነገር አለ ሶስት አንጋው ግን ምራፍ 7 ስለ ብርሃን ያወራ ይመጣና አሁን ምራፍ 8 ቁጥር 12 ላይ ስለዚህ ብርሃን ይናገራል ደግሞም ኢየሱስ እኔ ዓለም ብርሃን ነኝ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ከዛ ፈሪሳውያን አንተ ስለራስህ የምትመስክር ማን ምናምን ብለው ይሄ ስለደንነታቸው አፕሼት የምታረጉት አይገባም አንዳንዱ ነገር አሁን እሱ የሚናገረው ነገር አይገባቸው እናንተ ስለራስህ የምትመስክረው ምንድነው ምናም ብለው ሲሉት አይ እኔ ስለራሴ በመስክርም ከኬት እንደመጣዋቃለሁ ወዴት እንደሚሄዳቃለሁ አብም ይመስክርልኛል ይያለ ይነግራቸውና ምራፍ ቁጥር 21 አካባቢ ላይ ኢየሱስ ደግሞ እኔ ሄዳለሁ ትፈልጉኛላችሁ እናንተ በአጥያታችሁ ምክንያት ተሞታችሁ ስለሆናችሁ እኔ ወዴት እንደሚሄድ አታቁም አትከተሉኝም እኔ ምን ከዛ ፖዝ አረጉ ደነገጡ ይሄ ሰውዬ ራሱን ሊያጠፋ ነው አሉ ايه سوي راسه اللي جدل نو اندي اندي نو ميونو منفساي نجر سايغبال سيقر اندزي نو ميون انا راسه اللي اطفى نو اندي منامن بلاو سيطايقوت اسونم يا يتناغره يتناغره متانا يامنوتن دمو ودسو يمتوتن سوج اندزي علاچو لنانتا بق انانتا بقالي بتنورو باونت دقه مزامورتي ناتشو اونتم تاوقالاچو اونتم مارنت ياوطاچوال سيل يسموت دمو اندي من مالت እኛ ለማንም ባሪያ ሆነን አናቅ ዩ ሳልቬሽን ሳይገባን ሲቀር እንደዚህ ነው የሚሆን እኛ ለማንም ባሪያ ሆነን ምን ማለት ነው ኃጢአት የሚያደርግ ሁሉ የኃጢአት ምንድነው ባሪያ ነው አላችሁ እንግዲህ ልጅ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ የአብርሃም ዘር መሆናችሁንስ አውቃለሁ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ እናንተ የአብርሃም ልጆች አይደላችሁ እግዚአብሔር አባቴ ነው ተላላችሁ አይደለም እሱ የኔ አባት ነው እሱን በታቁ አብርሃምን በታቁ ኖሮ እኔን ለመግደል አትፈልጉም አላችሁ እና ክሌሙን አዩና እኛኮ እነት ነው ያልነው ምን እንዳለብህ ዲመን እንዳለብህ እኮ እነት አጋን እንዳለብህ አንተ አሉ ሳምራዊ እንደም ጋኔን እንዳለብህ በማለታችን እኮ እኛ መልካም እንል የለምን አሉት
እኔ ስጋኔን የለብኝም ነገር ግን አባቴን ምን አረጋለሁ አከብራለሁ ከዛ በጣም ሜጀር ነገር ተናግሮ አለፈ ስለ አብርሃም ሲያወሩ አንተ አብርሃም አትሞቱም ሲላቸው እኔን እንኳን አንተ ማን ሞቷል አብርሃም ነቢያቱ ሄዷል አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለ ሲል ቃልቻል ይሄ ኢት ዋዝ ክላይማክስ አንተ ገና 50 አመት እንኳን ያልሞላ ድንጋይ አነሱ ብርሃን በጣም ከባድ ስጦታ ነው ወንድሞቼ እናቶቼ ጌታ የተመሰገነ ይሁን ሲበራ አይናችን መዳናችን ትልቅ እንደሆነ ይገባን እንዴት ሌላው በጨለማ የሚኖረው ሰው ማየት እንዴት እንደማይችል አንዳንዴ ቆም ብለን ስለማናስብ አንዳንዴ እኮ ፎር ግራንትድ ምን ወስዳቸው ነገሮች አሉ በቃ ያሉን ነገሮች ስትታመሙ ነው ስለ ጤና አፕሪሼት መታረጉት ብዙዎቻችን አስተውላችሁ ከሆነ እናንተ አሁን ያንግ ስለሆናችሁ ብዙ ላይ እንትላትሉ ትችላላችሁ እና ይሄንን ያለ ስለሱ ስለ ብርሃን የነገራቸው ነው ምራፍ 9 ሁሌ ብለው ማይሰለቸኝ ክፍል ምራፍ 9 ላይ መጥቶ ይሄንን ኢሉስትሬት ያረገበት ክፍል ነው ምራፍ 9 ምራፍ 9 ላይ ሲያልፍ ይሄን ከጨረሰ በኋላ ማለት ወጥተው በድንጋይ ሊወግሩት ምናምን አሉ በመሃልቸው አልፎ ሄደና ሲያልፍም ከመወለዱ ጀምሮ እውር የሆነን ሰው አይ አይነስ እውር የሆነ ሰው ይወላችሁ አሁንኛ የተጠራነው ምንድነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደሚናገረው እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን እኛ ጨለማውስ ነበር አናይም ነበር አይነስ የልብ አይኖቻችን የታወሩ ነበር እና በርቶልን ነው ወደዚህ የመጣን ጥሪያችን እሱን መና ሌላ ስራ የለንም ወንድሞች እናቶች እና ይሄን ሰውዬ አይነስውር ነው ሲያልፋየው እና ያለፈ ያለ አይቶት ሊያልፍ ሲደቀ መዘሙርቱ ጥያቄ ጠየቁ በጣም ለብዙ አመት በጥያቄ ነው የኖሩት ይሄ ሰው አይነስውር ሆኖ ነው የተወለደው አይነስውር ሆኖ ሲወለድ የነሱ ጥያቄ የሱ አይነስውር ሆኖ መሰቃየት ሳይሆን ቲዮሎጂካል ነው ጥያቄያቸው ቲዮሎጂካል የሆነው ጥያቄ ምንድነው ሰው በእናቱ ማህፀን ውስጥ ሆኖ በእናቱ ሆድ ውስጥ ሆኖ አይነስውር ሆኖ ከተወለደ ሁለት ምክንያት ነው ያለው አንዱ በእናቱ ሆድ ሆኖ ምን አርጓል ኃጢአት ራሱ ሰርቷል ብለው አይሁዶች ያምናሉ ሌላው ደግሞ ወላጆቹ ኃጢአት ስለሰሩ ነው አይነስውር ሆኖ የተወለደው ብለው ያስባሉ ስለዚህ የነሱ ጥያቄ ኢየሱስ ክርስቶስ ክሊር እንዲያረግላቸው የፈለጉት ከሁለቱ የትኛው እንደሆነ ነው እንዲነግራቸው የፈለጉት አጠያየቃቸውን ስትመለከቱ ይሄ ሰው አይነስውር ሆኖ እንዲወለድ ኃጢአት የሰራው ማን ምርጫም ሰጥተውታል ወላጆቹ ወይስ እርሱ ይሄ ቀኑን በሙሉ ቁጭ አድርጎ የሚያውል ጥያቄ ነው ኢየሱስ በጣም ባጭሩ ያለበትን ፐርፐዝ ነግራቸዋል ምን አላቸው በመህሮ ይሰው እውሮ ነው እንዲወለድ አጥያት የሰራ ማን ነው እርሱ ወይስ ወላጆቹ ብለው ጠየቁት ኢየሱስም እንዲህ ብሎ መለሰ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ምን አላረጉም አጥያት አልሰሩ አንዳንድ ነገሮች የእግዚአብሔር ክብር እንዲገለጥባቸው ነው ወንድሞቼ እናቶቼ ምን አልፍባቸው መንገዶች ይሄን ዋናው ምራፍ 4 ማነው ቁጥር 4 እነሱ ማለት ይሄ ሹ እንዳልኳችሁ ቁጭ ብለን ዲቤት ያረግን የተከራከርን ብዙ ሊወስድ የሚችል ወላጆቹ ከሆኑ በዚህ ምክንያት ልጆቹ ከሆኑ በዚህ እሱ ከሆነ እንደ ኢየሱስ አሁን አጠራ አረገውና ወደ ዋናው ነገር ገባ ምን አላቸው እርሱ ወይም ወላጆቹ አጥያት አልሰሩም ብሎ ዋናው ሚላቸው ቀን ሳለ የላከኝን ስራ ላደርግ ይገባኛል ማንም ሊሰራ የማይችልበት ለሊት ትመጣለች በአለም ሳለው ምንድነኝ በሉልኝ ምንድነኝ የዓለም ብርሃን ነኝ
قطر أسرع ولا تمرافس من تلاقي من بلوات شوال أنا من دنين يا عالم برهانين ما نم يمي كتلين بينور برهانيون اللي تال بج ألمام سلازي أهون أن أرجنت هون أنا جرال أرجنسي وكفتني يا هون بات أم مفتني على بات جيزي يالا مسرات يالا بات عند سرال አሁን መጠይቁት ጥያቄ ሄ ሰው ወላጆቹ ናቸው እሱ ናቸው አይ አሁን እኔ በጣም ያጣድፈኝ ነገር አለ እኔ የመጣሁት ለምንድን ነው ብርሃን እኔ የዓለም ብርሃን ነኝ ሃሌሉያ እኔ የዓለም ብርሃን ነኝ ስለዚህ የተሰጠኝን ስራ ቶሎ ቶሎ መስራት አለብኝ مانم ليسرا يمايشن بات من تمتالج لليت تمتالج ودموشن هاتوشي اكزيابي هير يردان لليتو سايمتا مانم ليسرا يمايشن بات شالماو سايمتا يهنن برهان اندنجل اكزيابي هير يردان ياتات الرانو لز كاشالما ودميدا نكبرهان ياتا راتون يرسون بغونت اندتنجر يتمرد أتولد كدوسس بلارستو يتلا يوغن ينغوز كهانا بات عم أبيوز من نارا غاچو پوزيشنوش پرپز عچو غن عنده هون هاليلويا يرسون بغنت اندن ناگر من دن يتدر رغل من دن نوندزي ميا رغل يتدر رغل نغرال يكمس نو نغرال إيه دهن النتاجين يكبرانو السوسي قبان مدر رينكوان عندنا نغر سيوانو اللاجو دستان قوان مولو ميوانو سننا كافلكون والد عندنا دي يونا نغر دستي لننا بچاچو لتفندو تدرسال لاجو ما كافل سو تفلقال لاجو مولو ميوانو دستاچو شير ستارغون انيا اگر بطعم شير من نارغو هازن نو تاكال لاجو داك سو بيت سو قطم يالن سدستينو من نيدو ترونو هازن ما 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 كنيو دستا شير يدرغا يهونا نغر سيون جيتانكو من ناغرو من ناكافلو سو سلالن من ناغر من ناغر معنات بييه وريو مكاكل يسوس اندي كبر يسوس اندي نسا يا يسوس سم اندي تاي انا ايه سو بطعم نو ميغرمي اندزان يهون ይሄንን ሰው እንደዚህ ያረጋው ቀን ሳለ የላከኝን ስራ ላደርግ ይገባኛል ማንንም ሊሰራ የማይችል ባለል ይተመጣለች በአለም ሳለው የዓለም ብርሃን ነኝ ይሄንን ብሎ ወደ መሬት እንተፋለ በመራቁ ጭቃ አድርጎ በጭቃውም የእውሩን አይኖች ቀባና ሂድና በሴሊዮም ምን አለው መጥመቂያ ታጠባለው ትርጓሚው ምን ማለት ነው የተላከ ነው ለምን ትርጓሚው እንደሰጠ እናንተ አስቡት የተላከ ማለት ነው አለ هيد تاتب نا علو بسيليوم على يوم يسوسن فيزيكالي على يوم عينة سوور نبر ندزاسي لو هيد تاتب يأي متا عينة سوور نبر هيد علو تاتب عينو تكفت يأي تملس وده تملس وده سفرو وده تنسابت الزي بوت علي وده عربا متا كوابينو سيلمن يتاوك عال كوشبولو يمياكو سووچان كأين سوور النت كجعل ما وش منم نقر مياك سوارن لكي هاري أسرالي اندال لون دزا شباسو يامتو ياسك بطالي لمنا ليدا لمتال يسوس اس كياه جنيو درس جيتا يتمسك جنيون هيد بسليو متمك يتاتا والو ترقواميو متلاكنو سلزي هيدا تاتا ويا يمتا غورابيتو اتشوم يقول الله اتشو برهان النتو زيغان مجمرو ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምነው የነበረ አይደለም አሉ። ሌሎች አይ እርሱ አንዳንዶቹ ምን አሉ እርሱ ነው አሉ ሌሎቹ አይደለም እርሱን ይመስላል እንጂ አሉ። ማለት ምን መሰላችሁ ፊዚካሊ ተለውጧል እንዴ? ምንም እኮ እንዴ ያለው እንዴ ነው ያለው? ሊሆን አይችልም ገብቶ አንዳንድ ጊዜ በሰዎች አመሮ እያዩአችሁኮ አንዳንድ ጊዜ ሰፈሩስ ምናም በጣም ከለውጡ የተነሳ አይገርም እሱን ኮ ነው ይመስለው ምንባል ሰዎች እንዲ ሊሆን አይችልም እሱ ማን እንዲ ሊሆን አይችልም እያየ ሲመጣ አይተውት
ኢኮዚ ስንት አመት ሙሉ ቁጭ ብሎ ይለምን የነበር አንዳንዶቹ አይ አይገር ቁርጥ እሱ ነው ይመስለው እሱ ግን አይደል አሁን ነው ያላችሁ ማለት መስክርነት ማለት ይሄ ነው ምን አላችሁ አረ እኔ ነኝ ያለ ጌታ የተመሰገነ ይሁን ምን አላችሁ ተቀምጦ ይለምን የነበረው አይደል ሌሎች እሱ ነው እሱ አይደለም ይያሉ ሲከራከሩ እርሱ ምን አላችሁ እኔ ነኝ ያለ ሁሌ ቀጥሎ የሚመጣውን ጥያቄ ያው ምንም ጥያቄ የለውም ታዲያ አይኖችህ እንዴት ተከፈቱ እርሱ መልሶ ኢየሱስ የሚባል ሰው ይሄን ሰው እንዴት እንደምወድ በጣም በቃ ጄኒውን አቀውም ሰው ነው ለሱ ኢየሱስ የሚባል አንድ ሰው ጭቃ አርጎ አይኖቼን ቀባና ወደ ሴሊዮ መጥመቂያ ሄደ ታጠባለኝ ሄጄ ታጥቤም አየው አለ እንዴት ነው ሆነልኝ እንዴ ነው ሆነልኝ ሂዳለኝ ትሄድኩ ታጠብኩ ያየው ያ ሰው ወዴት ነው አሉት አላውቅም ከከተተ ምን ያን ያላቅ ሂዳለኝ ታጥቤ ስመጣ ይለምሱ ስለዚህ ነው ያላቅ ግን አንድ ነገር ሆኗል ምን ሆኗል በኋላ የሚናገረዋል አይነ ስውር ነበርኩ አሁን ምን ነውኩ በጨለማ ነበርኩ አሁን በምንድን ነኝ በኃጢያትና በበደላችን ምክንያት ምን ነበርን ሙታን ነበር ሙታን ነበር በፊት ውር የነበረውን ሰው ወደ ፈሪሳዊ ወሰዱት ጊዜ ስለሌለ በጣም በሩጫ ሄዳለው ኢየሱስም ጭቃ አድርጎ አይኖቹን የከፈተበት ቀን ይሄ ሰንበት በጣም መከራ ያለበት ሰንበት እኮ ነው ሰንበት ነበር ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት እርሱም ጭቃ በአይኖቹ አኖረ ታጠብኩም አያለውም አላቸው ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ ሌሎቹ ግን ኃጢያተኛ ሰው እንደዚህ ያለ ምልክት ሲያደርግ ታይቶ ሊያደርግ ምልክቶች ሊያደርግ እንዴት ይችላል አሉ በመካከላቸው ምን ሆነ ጎረቤቶቹ ጋር ሲመጣ እሱ ነው እሱ አይደለም እሱን ይመስላል እሱ ነው ያሉ ሲከራከሩ ነበር በመሃል ገብቶ ምን አለ አይ አትከራከሩ እሱ ማነኝ እኔ ነኝ እኔ ነኝ እና አይኖች እንዴት ተከፈቱ ይሄው ኢየሱስ የሚባል ሰው ሂድ በጭቃ አይኖቼን ቀባ በሴሎ መጥመቂያ ታጠባለኝ ታጠብኩ ያየው መጣው ወሰዱት ፈሪሳውያን ጋር ምራፍ 8 ላይ እንደዛ ወጥረው ኢየሱስን ያዙ ፈሪሳውያን አብርሃም ሲል ኃጢያት ሲል ብርሃን ሲል ወሰዱት ይሄን አይነ ስውር የነበረውን ሰው ኢሉስትሬት አረ ይሄው እና ምን ሆንክ አይኖች እንዴት በሩ አይ ኢየሱስ እንዴ ማለት አይኖቼን ቀባ ሂድና ታጠባለኝ አንዳንዶቹ አይ ይሄ ከእግዚአብሔር አይደለም ለምን ሰንበት አከብር ለነሱ ሰንበት ሌሎቹ ደግሞ ምንም እንኳን ፈሪሳውያን ቢሆኑ ምን አሉ? አይ ሰንበት አሁን ከሰንበት የሚበልጥ ነገር ይመስለናል አሉ። ምክንያቱም ምድር ከተፈጠረ ጀምሮ አይነ ስውር ሆኖ የተወለደን ሰው እንደዚህ ያረገ ይሄንን እቺ ንግግር በኋላ እንዴት እንደሚጠቀምበት ይሄ ራሱ ሰውዩ ያሳያቸዋል። የለም በመካከላቸው ምን ሆነ? ስለዚህ ሚለያቸው ማን ነው? ሱራሱ ነው ስለዚህ ጠየቁት ጌታ የተመሰገነ ይሁን ይወላጩ ስንኖር ይሄን ኢየሱስን ብርሃን ነኝ አይደል ያለው በብርሃን ስንኖር እንደዚህ ነው የሚሆን ህይወታችን አነጋጋሪ ይሆናል ጌታ የተመሰገነ ይሁን እና ጠየቁት ምን አሉት እውሩን አንተ አይኖችህን ስለከፈተ ስለርሱ ምን ትላል እርሱ ምን አለ እ ነብይ ነው ጌታ የተመሰገነ በፊት ምንድነው ያለው ኢየሱስ የሚባል በቃ ያ የሱ የውቀት ሌቭል ነበር ስለ ኢየሱስ ከዛ መሃል አሁን እዚህ እስኪያመጡት ድረስ ቀኖች አሉ ለኛ በተርታ ስለ ተጻፈልን እንጂ በዛ መሃል አንድ ሌላ መረዳት ስለ ኢየሱስ ገብቶታል ይሄ ሰው ማን ነው አለ ነብይ ነው አላችሁ
አይሁድ የዚህን ያየውን ወላጅ እስኪጠሩ ድረስ እውር እንደነበረ እንዳየም ስለርሱ ምን አላሉ? አላመኑ። ምንና ምን ይሁን ወላጆቹን እንጥራ። ወላጆቹም ጠሯቸው ምን አሏቸው? እንዳየ አላመኑ። እነርሱም ወላጆቹን ከጠሩ በኋላ እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነው አሏቸው። ታዲያ አሁን እንዴት ያያል ብለው ጠየቋቸው። ነው ወይ ልጃችሁ ነው ወይ? ሁለተኛው ጥያቄ እውር ሆኖ የተወለደው እሱ ነው ካላችሁ አሁን እንዴት ነው የሚያየው? እንግዲህ ወላጆቹ በኋላም ይነግረናል ከባድ ጥያቄ አጣብቂኝ ውስጥ ነው የገቡት። ለአንዳንዶቻችን እንዳለፍ ነው ማለት ነው። ወላጅ መሆናቸውን መካድ አልፈለጉም፣ ሊክዱም አይችሉም። አይነ ስውር ሆኖ እንደተወለደም መካድ አይቻልም። ዘ ኦንሊ መካድ የሚችሉት አንድ ነጥብ አለ፣ እያወቁም እንዳላወቁ መሆን የሚችሉበት። ሲጠይቁት ምን አለው እነሱ? አዎ አይነ ስውር ሆኖ የተወለደው ልጃችን ይሄ ነው። ወላጆቹም መልሰው ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን፣ ዳሩ ግን አሁን እንዴት እንዳየ አናውቅም። ወይም አይኖቹን ማን እንደከፈተ እኛ አናውቅም፣ ጠይቁት፣ እርሱ ሙሉ ሰው ነው። አደልት ነው፣ ከ18 ዓመት በላይ ነው። ኧረ 40 ምናምን ዓመቱ ነው። እሱ ስለ ራሱ ይናገራል፣ ጠይቁት። ወላጆቹ አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስሙኝ። ስለዚህ ወላጆቹ ሙሉ ሰው ነው፣ ጠይቁት አሉ። ምን ተስማምተዋል? ይሄ አሁን ያለው ይሄ ኢየሱስ ክርስቶስ ነው ብሎ የሚመሰክር ሰው ቢኖር ከመክሯ ምን ይብላል? ይባረራል። ኢየሱስ ስም ነው፣ ያን የሚሰጥ ስም ነው። ስለዚህ እንደ አንድ ኢየሱስ እንደሚባል ሰው ነው እንጂ እሱ የሚመጣው መሲሁ ክርስቶስ አዳኙ ነው ብሎ የሚመሰክር ቢኖር ከመክሯብ ስለሚባረር፣ ከቸርች ኤክስ ኮሚኒኬት ስለሚደረግ፣ ከእድር ስለሚሰረዝ፣ የተለያዩ ነገሮች ስለሚደረግ ምን አሉ? አይ ልጃችን ነው፣ አይነ ስውር ሆኖ እንደተወለደ እናውቃለን፣ አሁን ግን እንዴት እንደሚያይ አናቅም፣ እሱ ሙሉ ሰው ነው፣ እርሱ ራሱን ጠይቁት። እየጨረስኩ ነው። ጌታ የተመሰገነ ይሁን። ከዚህ በኋላ በደንብ እንድሰሙኝ ይፈልጋል። ቁጥር 24 ጎረቤቶቹ ጋር ሄዷል፣ እነሱ ጋር አብራርቷል፣ ፈሪሳውያን ጋር ወስደውታል፣ ወላጆቹ ጋር መጥቷል። ቁጥር 24 ስለዚህ እውር የነበረውን ሰው ሁለተኛ ጠርተው፣ እንግዲህ በሁለተኛ ዙር ሲጠሩት እሱ ደግሞ በመንፈሳዊ ሕይወቱ እያደገ ነው የመጣው፣ ሌላ ሌቭል ነው። እስካሁን ኢየሱስን አላየውም። ኢማጂን። ስለዚህ እውር የነበረውን ሰው ሁለተኛ ጠርተው እንደዚህ አሉት፣ እግዚአብሔርን ምን አድርግ? ይኸውላችሁ እግዚአብሔርን አክብር ማለት በአይሁድ መሐላ ማስገባት ነው። በእግዚአብሔር ፊት ነው የቆምከው። እግዚአብሔርን አክብር ማለት ይሄ መጽሐፍ ቅዱስ ላይ እጅ አድርጎ እንደ መማል በሉት። አሁን በእኛ ጊዜ በመሐላ ነው ያቆሙት። እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። ጌታ ስም የተመሰገነ ይሁን። ኃጢአተኛ እንደሆነ እኛ ምን እንላለን? ይኸው አንዳንድ ጊዜ ጥሩ ነው ይሄ ዲቤት ኢንጌጅ ማድረግ ምን ጥሩ ነው፣ ግን እዚህ ጋ አሁን በጣም ኤመርጀንሲ አለ። ኢየሱስ ምን አለ? ቀን ሳለ የላከኝን ስራ ላደርግ የተጠራ ነው፣ ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር። እንዴ እንዴት ነው እናንተ ማታውቁት? ኃጢአተኛ መሆኑ እንዴት አወቃችሁ? እስቲ አይደለም ያለው ምን አላቸው? በጣም ነው የሚገርመኝ። ኃጢአተኛ መሆኑን እናውቃለን እግዚአብሔርን አክብር ሲሉት እሱ ምን አላቸው? በጣም ነው የሚገርማችሁ፣ ኃጢአተኛ መሆኑን እኔ አላውቅም።
እኔ እሱ ኃጢያተኛ መሆኑን አላውቅ እኔ ማቀው አንድ ነገር ብቻ ነው ሃሌሉያ እኔ ማቀው አንድ ነገር ነው ስለሱ እውር እንደነበርኩ አሁን እንዳይ ይሄንን አንድ ነገር አውቃለሁ እግዚአብሔር ስም የተመሰገነ ይሁን እውር እንደነበርኩ አሁን ግን እንደማይ በፊት ማየት እንደማልችል ላለፉት 40 አመታት አሁን ግን አይኖቼን እንደከፈተ በጨለማ ውስጥ እንደኖርኩ አሁን ግን በብርሃን እንዳለው ይሄንን አንድ ነገር አውቃለሁ ወለጭ በጣም ከውቀታችን ያለፈ ነገር አይጠበቅብን አገልጋይ ለመሆን ማለት አገልጋይ ማለት ምንድነው የርሱን በጎነት በህይወታችን የተደረገው ነርሱ እውር እንደነበርኩ አሁን ግን እንደማይ ይሄንን አንድ ነገር ተጠራችሁ ስለዚህ ነው ወንድሞቼ እናቶች መልእክቴ ይሄ ነው የተጠራ ነው ለዚህ ለምንድን ነው የተጠራ ነው ቤተክርስቲያን ለምንድን ነው የተጠራችሁ ለአንድ ነገር የርሱን በጎነት ለመናገር በጨለማ ነበርን አሁን በብርሃን አይ ይውላችሁ በጣም አቅልላችሁ እንዳታዩት ነው በብርሃን መሆን አይነስውር ሆናችሁ ብናቅ ኖሮ ልዩነቱ በፊዚካል እንኳን በጣም ይገባናል በጨለማ ነበርን ማየት አንችልም በብርሃን ሆነን ሙታን ነበርን ከፍጥረታችን የተረገምን ነበር ህይወት ተሰጠን ይሄንን እንድንናገር ነው የተጠራ መንገዱ ብዙ ሊሆን ይችላል መንገዱ ዝማሬ ሊሆን ይችላል ስብከት ሊሆን ይችላል የተለያየ መንገድ በጽሑፍ ሊሆን ይችላል ግን አንድ ነገር ነው እንድናረገ እግዚአብሔር የጠራን የርሱን በጎነት እንድንናገር ሃሌሉያ እውር እንደነበርኩ አሁን ግን እንዳ ይሄንን አንድ ነገር አውቃለሁ ስሙኝ ደግመውም ቢተውት ምን አለ ምን አደረገል እንዴትስ አይኖችን ከፈተ አሉት ይሄ ሰው ይውላችሁ አሁን በስፕሪቹዋሊቱም ያደገ ነው እንግዲህ በቦልድነስም ያደገ ነው በእውቀትም ያደገ ነው እና ምን አረገል አሉት እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁም ስለምን ዳግመኛ ልትሰሙ ትወዳላችሁ እናንተ ደግሞ ደቀ መዝሙሩ ልትሆኑ ትወዳላችሁ ይወላ እነዚህ እኮ ፈሪሳውያን ናጻፈን ማንንም እንደዚህ ደፍሮ አይናገራችሁ ቅድም ጠይቃችሁ ይነገርኳችሁ አልሰማችሁ አሁን ዳግመኛ ጠየቃችሁ ትንብየ ሳስበው ወደ ጌታ ለትመጡ ይፈልጋችሁ እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ አላችሁ ተሳድበው ይሳደባሉ ምንም እነዚህ እኮ ትላልቅ የሃይማኖት መሪዎች ናቸው ተሳድበውም ይላቸዋል ተሳድበውም አንተ የርሱ ደቅ ስሙኝ እዚህ ጋር በጣም ስሙኝ ትንሽ ለጠጥከው ካላላችሁኝ ቴክስቱን አንድ ነገር አሳያችኋለሁ አንተ የርሱ ደቀ መዝሙር ነህ እኛ ግን የሙሴ ደቀ መዛሙርት ነን ስሙኝ እግዚአብሔር ሙሴን እንደተናገረው እኛ እናውቃለን ይህ ሰው ግን ከወዴት እንደሆነ አናውቅም አሉት ትንሽ ስትሬች ላረገው ነው ሰው ምታገሳችሁ ተሳድበው ምን አሉት አንተ ነህ የሱ ደቀ መዝሙር እኛ የማንን የሙሴ ደቀ መዛሙርት ነን ሙሴ ከወዴት እንደሆነ እናውቃለን እግዚአብሔር ሙሴን እንደተናገረው እኛ እናውቃለን ይህ ሰው ግን ከወዴት
ወዴት እንደሆነ ምን አንልም እሱ ያውቆ ይሁን ቀጥሎ ያለው አላወቀ ይሁን ምን አላችሁ ሰውየው መለሰ እንዴ አላችሁ ከወዴት እንደሆነ እናንተ አለማወቃችሁ ይሄ ምንድነው ድንቅ ነገር ነው ጌታ የተመሰገነ ምንድነው ድንቁ እዚህ ጋር ለለጠጣው ነው ያልኩት እናንተ ይሄንን አለማወቃችሁ ምንድነው ምንን አለማወቃችሁ እርሱ ከወዴት እንደሆነ አለማወቃችሁ ድንቅ ነው ሁለት ምዕራፍ ወደ ኋላ ሄዱልኝና ምዕራፍ 7 ቁጥር 25 እንግዲህ ከኢየሩሳሌም ሰዎች አንዳንዶቹ እንዲህ አሉ ምን አሉ ሊገሉት የሚፈልጉት ይህ አይደለም ምን እነሆ በግልጥ ይናገራል አንዳንዶች አንዳችም አይሉትም ስሙኝ አለቆች ይህ ሰው በእውነት ክርስቶስ እንደሆነ በእውነት አወቁን ይሉና ምን ይላሉ ነገር ግን ይህ ከወዴት እንደሆነ እናውቃለን ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም እግዚአብሔር ስም ይመሰገን ሰማችሁ እሺ ምንድነው የሚሉት በአደባባይ ያስተማር አይተውት ጥያቄ ጠየቁ እንዴት ነው ዝም የሚሉት የቅድሙ እነዚህ ፈሪሳውያን ያሉት ኦፖዚት ነው ስሙ እንዴት ነው ዝም ያሉት ይሉና ክርስቶስ እንደሆነ ተቀበሉ የትልቁ ተነሱ ነው ቅድምም ይሄንን ሰው ወላጆቹ የካዱበት ምክንያት ይሄ ነው ይሄ ሰው ክርስቶስ ነው ብሎ የመሰከረ ምን ይደረጋል ይባረራል ለሱ ክርስቶስ ስለሆነ ኮንፈርሜሽን መስጠት አይቻልም እና እዚህ ጋር መተው እሱ ክርስቶስ እንዳልሆነ ለማስረዳት ነው የተናገሩት ምንድነው ያሉት ሙሴን እግዚአብሔር እንደተናገረው እናውቃ ይሄ ሰው ግን ከወዴት እንደሆነ እናውቅ እዚህ ጋር ምዕራፍ 7 ላይ ምንድነው የሚሉት ይሄን ሰው በአደባባይ እንዲናገር ለምንድነው የተውት እንዴ አለቆች ይሄ ክርስቶስ እንደሆነ ተቀበሉ ወይ ብለው ካሉ በኋላ ምንድነው የሚሉት ቆም ይሉና እነሱ ምን ይላሉ ያውቁ ስለመሰላቸው አይ ይሄ እንኳን ያው እናቀዋለን ወላጆቹ ከየት እንደመጣ ምናምን እናቃለን ክርስቶስ ሲመጣ ከወዴት እንደሆነ አይታወቅም እግዚአብሔር ስም የተመሰገነ ይሁን ፈሪሳውያኑ እዚህ ጋር ምንድነው ያሉት እርሱ ከወዴት እንደሆነ ምን አሉ ማለት ነው እሱ ማን ነው እናንተ እሱ ከወዴት እንደሆነ አለማወጣችሁ ድንቅ ነገር ነው ጌታ የተመሰገነ ክርስቶስ መሆኑን ኮንፈርም አረጋችሁ ነው የሚላችሁ ይሄ ድንቅ ነገር እናንተ አለማወቃችሁ ድንቅ ነገር ግን ይልና ወደ ሰብጀክቱ ይገባል ጌታ የተመሰገነ እናላችሁ ይሄ እናንተ አለማወቃችሁ ድንቅ ነገር ነው ከዛስ ዳሩ ግን አይኖቼን ከፈተ እናንተ ለማወቅ ድንቅ ነገር እኔ ወደ ራሴ ልምጣና ብላችሁ ወደ ራሴ ስመለስ ይሄ ሰው ምን አረገ አይኖቼን ማለት ልክደው የማልችለው እውነት እኮ ነው ማለት ጊዜ ሰልቬሽናችንን ያቀለሉብን ሰዎች መዳናችንን ተራዳሉ ከመዳን የሚበልጥ ነገር ያለ ይመስላል ቀደም እንዳልሽ የሆነ ነገር አስተካክፈው ትልቁን ነገር ሊወስዱብን የሚታገሉ ሰዎች ምድራዊ ነገር አሸክመውን ይሄንን ትልቅ ስጦታ እንድናቀል የሚያረጉብን ሰዎች
እናንተ እናደማውቃችሁ በጣም ድንቅ ነገር ነው ነገር ግን ምን አረገ አይኖችን ከፈተ እግዚአብሔር ስም የተመሰከረ ደንነታችን ወድሞች እናቶች የከበረ ነገር ከጨለማ ወደሚደነቅ ብርሃን የመጣ ከሞት ወደ ህይወት ነው የተሻገረ በህይወት በመድር ላይ ያለ ነው ላንድ ፐርፐስ ነው ይሄንን በህይወታችን የሆነውን የእግዚአብሔርን በጎነት ምን እንድናረግ እንድንናገር የሰው ትንሽ አለፍ ይላል ቅድም ያልኳችሁ ፈሪሳውያኑ ሲነጋገሩት እዚህ ላችኋል በሰንበት ነው ሲል አይ እግዚአብሔርን የማያካሉንማ እግዚአብሔር አብሮት ካልሆነ እንዴት ታምራ አይሰራም እናም ሲባባሉ ሰምቷል ስለዚህ አሁን ወስዶ እሱ ይጣቀማል illustration ምን ይላቸዋል ከወዴትና አለማወቃችሁ ይድንገ ነገር ነው ዳሩ ግን አይኖችን ከፈተ ይልና እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ይሄንን እግዚአብሔር ይሰማዋል እንጂ ኃጢያተኞችን እግዚአብሔር እንዳይሰማ ታውቃላችሁ እኮ አይደል አሁን he is part of እንትን የዛ ዕውቀት ተካፋይ ነው አሁን ይሄን ምን እንላለን ነው እናንተም ታቃላችሁ እኔም ማቃለሁ እናውቃለን እግዚአብሔር የሚሰማው እግዚአብሔር ስም የተመሰገነ ስለዚህ ይሄ እንዳይሰማው እናውቃለን ይልና ያብራራላችሁ እውር ሆኖ የተወለደን አይኖች ማንንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም ይህ ሰው እግዚአብሔር ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር ያለ ስብከት ጀመረ ጌታ የተመሰገነ መልሰው ያው መስደብ በጣም ስለሚችሉ አንተ ሁለንተና በኃጢያት ተወለድክ አንተኛን ታስተምራለህ ብለው ወደ ውጭ ምን አረጉት በጣም ይችሉት እሱ ኢየሱስም እስካሁን አላገኘም ወደ ውጭ እንደጣሉት ሰማ ሊያገኘው ሲያገኘው አንተ በእግዚአብሔር ልጅ ታምናለህ እርሱ መልሶ ጌታ ሆይ ይውላችሁ መጀመሪያ ምንድነው ያለው ኢየሱስ ይባል አንድ ሰው ከዛ ምን አለ ነብይ ነው አሁን ምን አለ ጌታ ሆይ በርሷ ምን ዘንድ ማን ነው አለ ኢየሱስም አይተዋል አንተ ጋርም የሚናገር እርሱ ነው አለው እርሱም የተወያምናለው አለ ምን አለ ሰገደለት ጌታ የተመሰገነ ኢየሱስ የሚባል አንድ ሰው ነብይ ነው ጌታ ሰገደለት ጌታ ሆይ አምናለው አለ ሰገደለት ስሙኝ የመጨረሻው ይሄ ከባድ ቻሌንጅ ነው ለኛ ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ እና አብሮት ከነበሩት ፈሪሳውያን ከፈሪሳውያንም ከርሱ ጋር የነበሩት ይሄንን ሰምተው እኛ ደግሞ ጉሮች ነንን አላቸው እንዴ ስሙኝ ኢየሱስም አላቸው እውሮች ብትሆኑ እውሮችስ ብትሆኑ ኃጢያት ባልሆነባችሁ ነበር አሁን ግን እናያለን ተላላችሁ እና ኃጢያታችሁ አብሮ እውሮች ብትሆኑ ቆጠው ነበር እኔ የመጣሁት ለምን እንደሆነ እውሮች እንዲያዩ እናንተ ግን እናያለን ትላላችሁ ስለዚህ ብርሃን የምትፈልጉ አትመስሉ ይህ ቤት ብርሃን ቢሆን እኮ አይበራም ስለዚህ ኃጢአታችሁ ከእናንተ ጋር እግዚአብሔር ከዚህ ይጠብቃል አንዳንድ ጊዜ እንደዛ እንዳንሆን ፈራል
ሳልቬሽን ተቀበለናል ድነናል ሰለምን አንዴ ወደዛ አሮጋንስ ኔድ ይሆን ወደዛ ፕራይድ ገብተን ያገኘን ይሆን በየፈራለው እግዚአብሔር ሲናገረን እንኳን ለሌላ ያከፋፈልን ምን ነው ሰዎች አንድ ሰው እንደዛ አንዳንድ ክርስቲያኖች እንደ ዲቫይደር ናቸው ዲቫይደር ስራው ምንድነው በራሱ ምንም አያረግም እኮ ዲቫይደር ስራው ምንድነው ፓወር ማከፋፈል ማለት ቁጭ ብለን አንዳንድ ሰው ከተየሰማን እናከፋፍላለን ሄለተና ነው ሄለሷ ነው ሄለሰን ለኛ ጌታ ቢናገረው ለማን ነው እያየን እንዳላየን እንዳንሆን እግዚአብሔር ይርዳል እያየን ነው ይያልን ግን ውር ሆነን እንዳንገኝ እግዚአብሔር ይርዳል መልእክቴ ግን ይሄ ነው እናንተ ከጨለማው ደሚደነቅ ብርሃን የጠራችሁን የርሱን በጎነት እንድትናገሩ ተመረጠ ህዝብ ተመረጠ ትውልድ ቅዱስ ህዝብ ለርስቱ የተለየ ወገን የንጉስ ካህናት ስራችን ይሄ ካህን ብንሆን ቅዱሳን ብንሆን የተመረጠን ብንሆን ለርስቱ የተለየን ብንሆን አልቲሜትሊ ጥሪያችን አንድ ነው ጥሪያችን ምንድነው ይሄ በህይወታችን የሆነውን የሱን በጎነት ምንድናረግ እንድንናገር ይሄ እውነት እንዳይቀልብን እግዚአብሔር ይርዳል ቤተክርስቲያን በመድር ላይ ያለችው ለዚህ እግዚአብሔር የተለያየ ጸጋ የሰጠን ለዚህ ነው ምን ሰብከው ለዚህ ነው ምን ዘምረው ለዚህ ነው ምን ጽፈው ለዚህ ነው ለምንድነው የርሱን በጎነት እንድንናገር እግዚአብሔር አይኖቻችንን ያብራ እግዚአብሔር አባት እናመሰግናለን ስለዚህ ድል እንደገና ሪማይንድ ስላረከን ስለዚህ የከበረ ስጦታ ስምህ የተባረከ ይሁን አንተ የዓለም ብርሃን ነኝ እንዳልክ የሚከተሉኝ ሁሉ ብርሃን ይሆንላቸዋል በጨለማ ማይኖሩም እንዳልክ በጨለማ እንዳንኖር ይሄ ብርሃን ስለበራልን እናመሰግናለን ይሄንን እውነት ይሄንን ብርሃን አጥብቀን እንድንይዝ ለሌሎች ማካፈል እንድንችል መናገር እንድንችል በሰጠህን ጸጋ ሁሉ እግዚአብሔር አባት ይሄንን ለሌሎች ማብሰር እንድንችል መንፈስን እንዲያግዘን እኔ ጸልያለሁ ጸጋ እንዲበዛልን እጸልያለሁ ከዚህ ውጭ ሌላ ጥሪ የለንም እግዚአብሔር ሆይ በጎነትህን ከመናገር ያለፈ የከበረ ጥሪ የለም ይሄን ጥሪ እንዳናቀል በዘመናችን ሁሉ እግዚአብሔር ሆይ ይሄንን ያከበረ እንድንኖር አንተን እንድናከብር በዚህ ውስጥ ደግሞ ለሌሎች መዳን እንድንሆን እርዳን ስለሰጠን መልካም ጊዜ በመካከላችን ስለነበርክ በመንፈስህ ስላገዝከን እናመሰግናለን ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን Thank you.